ብርሃን ባንክ የቢዝነስ ዘገባችን ስፖንሰር ስለሆነ በማመስገን ወደ ዜናዎቹ አልፋለሁ። ተስፋ ያባተ ነኝ። በኢትዮጵያ በቴሌኮም ዘርፍ ለመሰማራት ፍቃድ የተሰጠው ግሎባል ፓርትነርሺፕ ፎር ኢትዮጵያ በዘርፉ የካበተ ልምድና ከፍተኛ የፋይናንስ አቅም ያላቸው ኩባንያዎች ጥምረት መሆኑን የኢትዮጵያ ኮሙኒኬሽን ባለስልጣን አስታወቀ። ጥምረቱ የፍቃድና ክፍያን በመፈጸም ወደ ስራ በመግባት ሂደት ላይ ይገኛል። አየለጌታቸው። የኢትዮጵያ መንግስት በቅርቡ በቴሌኮም አገልግሎት ዘርፍ የግል ቴሌኮም ኦፕሬተርን ለማሳተፍ ባካሄደው ጨረታ መሰረት ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለው ጥምረት ጨረታውን ማሸነፉ ይታወቃል። ይህም ጥምረት በዘርፉ ለመሳተፍ የሚያስፈልጉትን የቅድመ ዝግጅት ስራዎች ማካሄድ ጀምሯል። ከኢቲቪ ጋር ቆይታ ያደረጉት የኢትዮጵያ ኮሙኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ እንደሚሉት ግሎባል ፓርትነርሺፕ ፎር ኢትዮጵያ በዘርፉ ተሞክሮን ያካበቱ ኩባንያዎች ጥምረት ነው። ተለያዩ አገልግሎት ሰጪዎች ጥምረት ነው። የእንግሊዙ ቮዳፎን፣ የሳውዝ አፍሪካው ቮዳኮም፣ የኬንያ ሳፋሪኮም፣ ጃፓን ደግሞ ሱሚቶሞ የሚባል ኮርፖሬሽን አለ። ደግሞ ፋይናንሻል ፓርትነሮቻቸው የእንግሊዙ የሲዲሲ የዴቨሎፕመንት ፋይናንስ ኤጀንሲ ነው። የአሜሪካው ዲኤፍሲም የዩናይትድ ስቴትስ ኢንተርናሽናል የዴቨሎፕመንት ፈንድ ኮርፖሬሽን ነው። ኩባንያዎቹ በኢትዮጵያ ቴሌኮም ዘርፍ ከመነሻው ለመሳተፍ ፍላጎት ያሳዩት በጥምረት መሆኑን ጠቁመው በሌሎች ሀገራት ባላቸው የቴሌኮም ዘርፍ ተሳትፎ እህት ኩባንያዎች መሆናቸውንም አብራርተዋል። እነዚህ ተቋማት ሲስተር ካምፓኒስ ናቸው ተብለንም ሊታዩ ይችላሉ። ለምሳሌ ቮዳፎንን ብንወስድ የደቡብ አፍሪካ ቮዳኮም ውስጥ ወደ 60% የባለቤትነት ድርሻ አለው። ቮዳኮም የደቡብ አፍሪካ ቮዳኮም ደግሞ የሳፋሪኮም የኬንያው ሳፋሪኮም ውስጥ 35% ድርሻ አለው። ስለዚህ በቀጥታም ሆነ ቀጥተኛ ባልሆነ መንገድ እነዚህ ሶስቱ ተቋማት ኦልሞስት አንድ ላይ ሲሰሩ እንደነበረ ይታወቃል ማለት ነው። ስለዚህ አመጣጣቸውም በአንድ ላይ ተደራጅቶ ለመምጣት ያሳሰባቸውም ይህ ሁኔታ። በቴሌኮም አገልግሎት የግሉ ዘርፍን ተሳታፊ ለማድረግ መንግስት የተከተለው አካሄድ ብሔራዊ ጥቅምን ያስቀደመና የጨረታው ሂደትም ጠንካራ መስፈርቶች ያሉበት ጥንቃቄ የተሞላበት አካሄድ መከተሉንም ገልጸዋል። ጥምረቱ የፋይናንስ አቅም ያላቸው ኩባንያዎች የተካተቱበት ከመሆኑ አንጻር እነዚህን የመሰሉ ኩባንያዎች በኢትዮጵያ ኢንቨስትመንት ዘርፍ እንዳይሳተፉ ጫና ቢኖርም ይህን ተቋቁሞ በዘርፉ ለመሳተፍ ወደ ተግባር መግባታቸው ስኬት መሆኑንም ዋና ዳይሬክተሩ ተናግረዋል። ባይዘው ይሄ ኮንሶርቲየሙ አንድ ላይ ስናያቸው በአመት ከ100 ቢሊዮን ዶላር ያላነሰ ገቢ ያላቸው ናቸው። በተለይ ወደኛ ሀገር ተመጥቶ በዚህን ሰዓት ኢንቨስትመንት ውስጥ እንዳይገባ በተለያዩ አካላት በውጪ የሚደረጉ ቅስቀሳዎች ሁሉ ነበሩ። እነዚያን ሁሉ አሸንፈው ሰብረው የኢትዮጵያ መንግስት ያዘጋጀውን እድል መጠቀም አለብን፣ እዚህ ሀገር ገብተን ቴሌኮም አገልግሎት ሰጥተን የኢትዮጵያን ህዝብና መንግስት የቴሌኮም አቅርቦትና የዲጂታል ኢኮኖሚ ግንባታ እንደግፋለን ብለው እምነት ከመንግስት ላይ ኖሯቸው መምጣታቸው ራሱ በጣም ትልቅ ነው። እነዚህ በጨረታ ሂደት መመሪያ መሰረት አሸናፊ ኩባንያው ማሸነፉን ይፋ ከተደረገበት ቀን ጀምሮ ባሉ 14 ቀናት ውስጥ ለፍቃድ እንዲከፍል ያሸነፈበትን ዋጋ መክፈሉንም ጠቁሟል። በጥምረቱ የወደፊት እቅድ መሰረት ዘርፉ በሀገራዊ አጠቃላይ አመታዊ ምርት ላይ ተጨባጭ ተጽዕኖን ለማሳረፍ መታቀዱንም ተናግሯል። ለፈቃዱ ብቻ 850 ሚሊዮን ዶላር ወይንም አሁን ምናልባት እስከ ትላንት በነበረው የምንዛሪ ዋጋ ከ36.5 ቢሊዮን ብር በላይ ማለት ነው። ይህንን ለፈቃድ ብቻ የከፈለው ነው። ሌላው ውዝን 10 ይርስ በዚህ 10 አመት ውስጥ ይህ ዘርፍ በተለይም ለሀገራችን ለጂዲፒ እድገት ከፍተኛ አስተዋጽኦ እንዲያበረክትና ወደ 6.6% ኮንትሪቢሽን እንዲኖረው የሚያስችል የቢዝነስ ፕላን ነው የተያዘውና በጣም ኢኖርመስ የሆነ ነው። ግሎባል ፓርትነርሺፕ ፎር ኢትዮጵያ በኢትዮጵያ ቴሌኮም አገልግሎት ዘርፍ መሳተፉን በይፋ የሚያረጋግጥበት የስምምነት ፊርማ ከመንግስት ጋር ዛሬ ያካሂዳል። በኢትዮጵያ ለውጭ ሀገር ከሚቀርበው አበባ በተጨማሪ በሀገር ውስጥ የምርቱ ገበያ እያደገ መምጣቱ ተገለጸ። የተፈጥሮ አበባ ለደስታና ለሀዘን መግለጫ የመጠቀም ልምድ እያደገ መምጣቱ ደግሞ ተፈላጊነቱን ጨምሮታል። ሂሩታል ታሰብ ተጨማሪ አላት። ባደጉት ሀገራት ሰዎች አበባን ለደስታ፣ ለሀዘን፣ ለመልካም ምኞት መግለጫና ለሌሎች ጉዳዮችም በስጦታነት የማቅረብ ልምድ አላቸው። በኢትዮጵያ የሚመረተው አበባ አብዛኛው ለውጭ ገበያ የሚቀርብ ቢሆንም በሀገር ውስጥ ከጊዜ ወደ ጊዜ እየጨመረ የመጣ የአበባ ፍላጎት መኖሩን ነው በአዲስ አበባ ያነጋገርናቸው ነጋዴዎች የሚገልጹት። እኔ ስራው ላይ 16 ዓመት ሆኖኛል።
ከዛ ከነበረው ጊዜ አሁን በጣም አሪፍ ሆኗል። ሰው በደም መጣቀም ጀምሯል። ልጅ በቃ ሰው ለምዷል። እንደ በፊቱ አይደለም። በፊት ጥቂት ነበር፣ አሁን በጣም ለምዷል። በጣም ተሻሽሏል። ሰዎች የሚፈልጉትን ጉዳይ ይገልጽልናል ያሉትን የአበባ አይነት ገዝተው ይጠቀማሉም ተብሏል። ለተለያየ ጉዳይ ይፈልጋሉ። ለወላድ፣ ለሰርክ፣ ለለክሱ ለማ በቃ ለሁሉ ነገር ባሁን ሰዓት ይጠቀማል። ሰው በደም ተቀላቀሉ አበቦች ናቸው። እነሱ ናቸው ለወላድ ምናምን ሰጡት። ሴት ከሆነች ፒንክ፣ ወንድ ከሆነ ደግሞ ከረር ሚክሶች አሏቸው። ራሳቸው ቢጫ ኦሬንጅ ምናምን አሉ። በእነሱ ከረሮች ውስጥ አሉ። ቀይ አበባ ነው ሰው የሚገዛ። ቀይ አበባ ደግሞ ያው የፍቅር ነው የሚሆነው። ነጭ አበባ ደግሞ ሁለት ሚኒንግ አለው። ለሰርግ ይጠቀሙታል፣ ፕላስ ደግሞ ለሀዘንም ይጠቀሙታል። ሚክስድ የሆኑት አበቦች ደግሞ የተለያየ ሚኒንግ ይኖራቸዋል። ፍሬንድሺፕን፣ ሶሪን፣ የተለያየ መልእክት ይኖራቸዋል። ያው እንደ ኦኬዥንሽ የፈለግሽን አይነት እናስተናግዳለን ማለት ነው። እንደ ነጋዴዎቹ ገለጻ እንደየወቅቱና አቅርቦቱ የአበባ ዋጋ ልዩነት አለው። በቅፍ ይለያያል እንደ ሰዎቹ እንትን፣ እንደ ሰዎቹ ፍላጎት። አሁን ለምሳሌ እኛ ሁለት ብር የምንረከብበት ታይም አለ፣ ሶስት ብር የምንረከብበት ታይም አለ፣ ከዛም በላይ የምንረከብበት አንዳንዴ ይጨምራል። ኤክስፖርት፣ የውጭ ኤክስፖርት በጣም ሲል ጭራሽ የማይገኝበት የሚጠብበት እንትኑ የሚጠብበት ታይም አለ። ያችን ታይም ላይ ትንሽ አስቸጋሪ ነው። ያው እንደዚህ የተሰሩ አበቦች አሉ፣ በፒስም አሉ። በፒስ እስከ 4 ብር ድረስ ይሸጣል። የተሰሩ ደግሞ እንደ ሳይዛቸው ስሞል፣ ሚዲየም፣ ላርጅ አለ፣ ኤክስትራ ላርጅ አለ። በሱ መልክ በዛው ሊሚት ዋጋ ይኖራቸዋል፣ በዛ ይሸጣል ማለት ነው። በአበባ ገበያ ላይ አስተያየቱን የሰጠን በረከት ብርሃኑ የአበባ ዋጋ ከቀድሞ የጨመረ መሆኑን ገልጾ የአቅርቦት እጥረት ግን መኖሩን ይናገራል። ዋጋ ከበፊቱ በጣም ጨምሯል። ድሮ በሳንቲሞች ደረጃ ነበር፣ አሁን ደግሞ በብርድ ኦልሞስት ከዛ በላይ ሆኗል ይመስላል። እንጂ ከዋጋ ልዩነትማ በጣም አለ። ከድሮ በጣም ጨምሯል፣ ግን ብዙ አቅርቦት የለም ይመስለኛል። ኤክስፖርት ብቻ የሚደረግ ይመስለኛል እንጂ የምትፈልጊውን አይነት አበባ ታገኛለች፣ ግን አጥጋቢ አይደለም፣ እንደ ድሮ አይደለም። በ2012 ዓ.ም በኢትዮጵያ ወደ ውጭ ከተላከው የሆርቲካልቸር ምርት 500 ሚሊዮን ዶላር ማግኘት ተችሏል። ከውጭ ገበያ በተጨማሪ ምርቱን በማሳደግ የሀገር ውስጥ ፍላጎትን ማሟላት እንደሚገባም ተገልጿል። በመጨረሻም በምዕራብ ኬንያ የሚገኙ አሳ አስጋሪዎች በዘርፉ ከተሰማሩ ኩባንያዎች ጋር በመቀናጀት ውጤታማ ስራ እያከናወኑ መሆኑ ተገለጸ። በቪክቶሪያ ሐይቅ ላይ የሚደረገው የአሳ እርባታ እንቅስቃሴ የአካባቢውን ነዋሪዎች ሕይወት እያሻሻለውም ነው ተብሏል። ጥበቡ ይርዳው ተጨማሪው እንደሚከተለው አዘጋጅቷል። በምዕራብ ኬንያ የምትገኘው የሲያያ ግዛት ምጣኔ ሀብት በአሳ እርባታ ላይ የተመሰረተ ነው። ከአሳ ሀብት መቀነስና በኬንያ ከውጭ ገብተው በርካሽ ከሚሸጡ የአሳ ምርቶች ጋር በተያያዘ ዘርፉ እየተዳከመ ይገኛል። አፍሪካን ብሉ ሊሚትድ የተሰኘ የግል ኩባንያ ታዲያ በተለይ በቪክቶሪያ ሐይቅ ላይ ሳይንሳዊ የአሳ እርባታን በማካሄድ ሁኔታውን ለማሻሻል እየሰራ ነው። ተቋሙ በብዙ ቶን የሚገመት አሳ በማስገርም ለምግብ ቤቶችና ለአሳ ቸርቻሪዎች እያቀረበ ይገኛል ተብሏል። በማንኛውም ቀን መጥቼ የፈለግኩትን አይነት አሳ በፈለግኩት መጠን አገኛለሁ። ራሴ ለማጥመድ ሳያስፈልገኝ የምፈልገውን አሳ ከዚህ በተመጣጣኝ ዋጋ ገዝቼ ይሸጣለሁ። ላለፉት 5 ዓመታት ከዚህ ኩባንያ ጋር እየሰራሁ እገኛለሁ። በዚህም ንግዴ ቀላል ሆኖልኛል። የምኖረው በዚሁ አቅራቢያ በመሆኑ ጊዜን ቆጥቦልኛል። ከተቋሙ በርካሽ የሚገዛውን አሳ ለደንበኞቼ በማቅረብ ኑሮዬን አሻሽያለሁ። አፍሪካን ብሎ የተሰኘው ኩባንያ ዘመናዊ የአሳ እርባታን በማስፋፋት ዘርፉን ለማሳደግና የኬንያን የአሳ ሀብት ከብክነት ለመታደግ እየሰራ እንደሚገኝ መስራቹ አልበርት አልቲና ይናገራል።
The company was founded in ኩባንያው ተገንብቶ አገልግሎት የጀመረው ከሰባት አመታት በፊት ነበር። ከዚያን ጊዜ አንስቶ ዘመናዊ አሳርባታን በመተግበር ምርቱን ለገበያ ያቀረበ ይገኛል። በአሁኑ ጊዜ በአመት 200 ሺህ ቶን አሳ እናመርታለን። በኬንያ ከፍተኛ ገበያ በመኖሩ ስራችንን በሌሎች ስፍራዎችም እናስፋፋለን። በአሁኑ ወቅት በአፍሪካ ያጋጠመ ያለውን የሐሳብት መመናመን ለማስተካከል መሰል በዘመናዊ መልኩ የሚደረግ የአሳርባታ ጥሩ አማራጭ መሆኑን ሲጂቴን ዘግቧል። ተመልካቾች ኤቲቪ 4 ማዘን የቢዝነስ ዘገባዎች የተከታተላችኋቸው ነበሩ። ከዜናዎቹ ጋር ተስፋ ያባታብራችሁ ነበርኩ። መልካም ቀን። ተመስገን ወዳንተ ልበልስ። አመሰግናለሁ ተስፋዬ። አመሰግናለሁ።